እስኪ ዛሬ ደግሞ በስፖርታዊ ዝግጅቶች ላይ የተከሰቱ አስቂኝ ነገሮችን እንመልከት። በነገራችን ላይ ምግብ እየበላችሁ ከሆነ ባታዩ ትላለሁ እንዳይላችሁ ብዬ ነው። እና በሳቅ ለመፍለቅለቅ ዝግጁ ናችሁ? ሰሞኑን የዓለም ዋንጫ ነው ያለው፣ ያው ሁላችንም እንደምናውቀው። ታዲያ እናንተ ማን ያሸንፋል ትላላችሁ? ይሄን የዓለም ዋንጫ እስኪ ኮሜንት ላይ ጻፍ አድርጉት። አሁን ወደ ቪዲዮ እንለፍ። ቆይ ከዚህ በላይ ኳስ መሳት አለ? ውሃው የጠማው እንዲህ ይጠጣል። በመቀየሩ ደስተኛ አይደለም። Fewer minutes and he would have looks of it doesn't look very happy at being taken off there for Renato Sanchez. እኔ ተመቸኝ የተጫዋቾቹ ሳቅ ነው። Chuckle at the expense of Arjen Robben. ቀኑ ለሮላንዶ በጣም መጥፎ ነበረ። የተጫወተ በነበረበት ጊዜ ቲሸርቱ ተቀደደበት፣ በሌላ ተጫዋች ማለት ነው። ግን ተቀያሪ ቲሸርት አልነበረውም ነበር። የሌላ የቡድናቸው ተጫዋች ተቀያሪ ቲሸርት ለብሶ ነበር ጨዋታውን የጨረሰው። ለተቃራኒ ቡድን በእጁ ብቻ ወርውሮ ጎል ያስገባው ተጫዋች ደግሞ ጎሉ ተቆጥሯል። And the goal has been extraordinary. Well, he may have got a touch on that. ተቆጣው ብሎ መሬት ላይ ተዘርሮ የሚያየውና ትኩረት የሚሰጠው ሲጠፋ የተነሳው ተጫዋች ይገርም። Ball goes in. I'm all right. It's amazing what a recovery. ይህ ተጫዋች ከኳሱ ቀርሞ ገብቶ ጎል ሆኖ ነበር። ነቃ ስላደረገው ብቻ አውሎ ነፋስ እንዳጠማዘዘው የተጠማዘዘው ተጫዋች ይህ ተጫዋች የሳተው ምርጥ ጎል ምን አይቶ ይሁን የተደነባበረው? ይህ የቅርጫት ኳስ ነገር አላበቃም፣ እንደቀጠለ ነው። ለራሱ ቡድን መሰናክል የሆነው ተጫዋች ሮናልዶ በጭንቅላቱ ነካ ስላደረገው ችግር ለመፍጠር የሞከረው አስመሳዩ ተጫዋች ኳስ በተደጋጋሚ የጣለው ተጫዋች ይህ ኳስ ወደ ታዳሚዎቹ በመሄድ አንድ ትልቅ ሰው ከበር አውጥቶ ጣለ። ይህን የመሰለ ጎል አስገብቶ እዚያው ለፌስቡክ እና ለኢንስታግራም ፎቶ የተነሱት ኔይማርና ተጫዋቹ ከጀርባ ያለውን ብቻ ይዩልኝ። ሲያሳዝን ሰላም የሚለው ጠፋኩ። የዚህ ተጫዋች ጸጉር ቼክ ለማድረግ ይህን አጋጣሚ የተጠቀሙበት ነው። Wow, he's got Alioski waiting and that's an absolutely woeful attack. መቀናጣት ጥሩ አይደለም። እንዲህ አይነት ጎል ያስታል። ጎል ረጋ ብሎና ዘና ፈታ ብሎ ያስገባው ተጫዋች ይህን አታምኑ፣ ግን ይህ ፔናልቲ በተደጋጋሚ ነው የተመታው።
ልምድ እኮ አይለቅም። እስኪ ጠጋ በሉ። አዎ እናንተን ነው። ይህን ተመልከቱ። አንዳንዴ በደስታ እንዲህ ያልተጠበቀ ነገር ልታደርጉ ትችላላችሁ። የኔማር አስቂኝ አኳኋን በጥፊ ማጠናገር ፔሮማክስ ሊሚትድ ኤዲሽን እስኪ አሁን ይሄ ጎል ይሳታል? የልጅነት ነገር እኮ አንዳንዴ አይደለም። You know, and if they don't do that, Darren, then they don't play. You know, they have to reach those. They stay out there. There's a lot of dietary reaction to that. ቀስ እያለ ምን እንደተፈጠረ የሚያጣራው ተጫዋች እነዚህ ሰዎች በዚህ ታብሌት ምን እያዩ ነው? ዋው ጎል በድጋሚ ኳስ መታው አሁንም መታው። አስቂኝ ኢንተርቪው Il faudra marquer rapidement pour se mettre voilà pour que l'adversaire ተቀያሪ ሊሆን ወጣ ግን በአንድ እግሩ ካሲ እንዳላደረገ አስተዋለ። ስለዚህ ሊያደርግ ተመልሶ ገባ። አይታችሁታል አሰልጣኙ ምን እንደሆነ። ሁለት ጊዜ የተሳተው ጎል adelante está habilitado y queda el tercero. Romo del mano a mano. Romo le pegó. ¡Palo! ¡Chuta rebote! ¡El árbitro! ¡Treselero del Toluca! አይበቃችሁ? እንደ አይነት ተመሳሳይ ቪዲዮ እንዲሰራ የምትፈልጉ ከሆነ መጀመሪያ ሰብስክራይብ ማድረግ፣ ሁለተኛ ደግሞ ላይክ ማድረግ መመሪያ ነው። ቀጣዩ ደግሞ ሐሳብና አስተያየታችሁን ኮሜንት ላይ ማስፈር ነው። በቀጣይ ቪዲዮ አገኛችኋለሁ። ቻው